የሐውልቶቹን አሰራር ስመለከት የኔን የህይወት አስተሳሰብ የሚገልጽ እየመሰለኝ በጣም እገረማለሁ። የተሰበረ ሐውልት፣ በዘንግ የተያዘ ሐውልት፣ ራሱን ችሎ የቆመ ሐውልት። ፀሐይ ጮሯን ከደበቀችበት ይዛ ስትወጣ መስኮቱን ከፍቼ ቀበላታለሁ። ሌላ ብሩህ ቀን፣ ሌላ ብሩህ ተስፋ እንዳለ ስለማምን ደስተኛ ሆናለሁ። ስቱታ እንደገና በአዲስ ቀን አዲስ ተስፋ ይዤ እጠብቃታለሁ። ሐውልቶቹ የተገነቡት በእጅ ነው። እኔም እሱም እሷም በውስጣችን ያለውን ብሩህ ተስፋ ዓላማና ተስጦ አዋቅረን የስኬት ሐውልታችንን ራሱን ችሎ እንዲቆም ቀጥ አድርገን ስንገነባ ተባባሪና አጨብጭቦ የሚደግፈን እንፈልጋለን።